ተናስተልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ለቁርስ የሚሆን በእንቁላል የሚሰራ ምርጥ የሻክሹካ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ቁርሱን ለመስራት የተጠቀምኩት 4 እንቁላል፣ ቲማቲም፣ ሽንኩርት፣ ዘይት፣ ቃሪያ፣ ለከለር ትንሽ በርበሬ አድርጌያለሁ። ቁንዶ በርበሬና ጨው ናቸው። ሽንኩርቶቹን ከተፈ በድስት ውስጥ አድርጌያቸዋለሁ። በራሳቸው ውሃ በስላቸዋለሁ። ሽንኩርቱ በራሱ ውሃ በስል ብሏል። ዘይት አደርግና ከዘይቱ ጋር ደግሞ አብራቁላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ቲማቲሞቹን ፈጭቼ አዘጋጅቻቸዋለሁ። አስገባና አብሬ አቁላላቻለሁ። ቲማቲሙን እንደምትመለከቱት በደንብ አልደቀቀም። እናንተ ከፈለጋችሁ ድቅቅ ማድረግ ትችላላችሁ ወይም በቢላ አነሳነስ አድርገን ከትፈን ማስገባት እንችላለን። ለከለር ትንሽ በርበሬ አስገብቻለሁ። ከአንድ ሻይ ማንኪያ ያነሰን ያስገባሁት። እንደየምርጫችን ነው እናደርገው። ካልፈለግንም መተውም ይቻላል። አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ ቁንዶ በርበሬ አስገባለሁ። ቁሌቱ ቆንጆ ሆኖ ተቆላልቷል። እንቁላሎቹን በዚህ መልኩ አንድ ባንድ እየሰበርን እናስቀምጣቸዋለን። እንቁላሉን ለ7 ደቂቃ ነው ማበስለው።
ከሰባት ደቂቃ በኋላ ይሄን ይመስላል። የእንቁላሉ ነጩ ክፍል ቆንጆ ሆኖ በስሏል። እሳቱን አጠፋና ከላይ ቃሪያ አደርግበታለሁ። የእንቁላሉ አስኳል በደንብ አልበሰለም። እናንተ ግን በደንብ እንዲበስል ከፈለጋችሁ 10 ደቂቃና ከዛ በላይ ሰጣችሁ ማብሰል ይቻላል። እኛ በዚህ መልኩ ስለምንወደው ብዙ አናበስለው። አስተያየት ጥያቄ ካላችሁ ቀበላለሁ። በሌላ ቪዲዮስ እንገናኝ። በያለንበት ሰላም ይቅጠመን። ደህና ሁኑ።